ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች ዛሬ በዚህ ቪዲዮ ከባለፈው የቀረውን ምሳሌያዊ አባባሎችን እናያለን። አዲስ እረኛ ወይ አስበላ ወይ አስተኛ ይባላል። እሱስ በእንግሊዝኛ ምንድነው? በዚህ ቪዲዮ ታገኛላችሁ። ሌሎችን በጣም አስፈላጊ የሆኑትን ብቻ በዚህ ቪዲዮ አቀርብላችኋለሁ። እስከ መጨረሻው ተከታተሉኝ። ምሳሌያዊ አባባሎች ጀንበር ሳለች ሩት አባት ካለ ያግጥ፣ የሰው በልቶ አዱም ተኝቶ፣ ትሻልን ሰድጄ ትብሳን አገባው። ሌሎች በጣም ወሳኝ 7 የሆኑ አባባሎችን በእንግሊዘኛ እና በአማርኛ በዚህ ቻናል ታገኛላችሁ። በዚህ ቪዲዮ ተከታተሉ። ምሳሌያዊ አባባሎች The World of Proverbs እንጀምር። Out of frying pan into the fire ከዲጡ ወደ ማጡ ወይም ትሻልን ሰድጄ ትብሳን አገባው። ትሻልን ሰድጄ ትብሳን አገባው ከዲጡ ወደ ማጡ። It's no use crying over spilled milk የፈሰሰ ውሃ አይታፈስም። ላለፈው አይጸጸቱ ለማለት ወይም የፈሰሰ ውሃ አይታፈስም ለማለት It's no use crying over spilled milk. The pot calls the kettle black. The pot calls the kettle black. አመድ በዱቄት ይስቃል። አመድ በዱቄት ይስቃል። The pot calls the kettle black. አመድ በዱቄት ይስቃል። Honesty is the best policy. ታማኝነት የትልቅነት መገለጫ ባህሪ ነው። የተናገሩት ከሚጠፋ የወለዱት ይጥፋ። ታማኝነት የትልቅነት መገለጫ ባህሪ ነው። የተናገሩት ከሚጠፋ የወለዱት ይጥፋ። Haste makes waste. Haste makes waste. የቸኮለ አፍሶ ለቀመ፣ የነቶሎ ቶሎ ቤት ግድግዳው ሰንበለጥ፣ አትርፍ ባይ አጉዳይ። እነዚህን ሶስቱን ለመግለጽ haste makes waste ማለት ትችላላችሁ። haste makes waste. It never rains but pours. የሚበላው ሳጣ ልጄ ጥርስ አወጣ። በደንባራ በቅሎ ቃጭል ተጨምሮ። የሚበላው ሳጣ ልጄ ጥርስ አወጣ። በደንባራ በቅሎ ቃጭል ተጨምሮ። God gives the milk but not the pail. ፈረስ ያደርሳል እንጂ አይዋጋም። ፈረስ ያደርሳል እንጂ አይዋጋም ለማለት God gives the milk but not the pail. One good turn deserves another. የሰው በልቶ አድሩም ተኝቶ። የሰው በልቶ አድሩም ተኝቶ። One good turn deserves another. One swallow doesn't make a summer. በአንድ እጅ ማጨብጨብ አይቻልም። ወይም አንድ ሰው አይፈርድም አንድ እንጨት አይነድም ለማለት One swallow doesn't make a summer ማለት ትችላላችሁ። Grasp all, lose all. አልጠግብ ባይ ስተፋ ያድራል። አልጠግብ ባይ ስተፋ ያድራል። Grasp all, lose all. አልጠግብ ባይ ስተፋ ያድራል። Don't count your chickens before they are hatched. ሳትገል አትፎክር ወይም ገድሎ ነው መፎከር ለማለት Don't count your chickens before they are hatched. ሳትገድል አትፎክር። An apple a day keeps the doctor away. ታሞ ከመማቀቅ አስቀድሞ መጠንቀቅ። Prevention is better than cure. ታሞ ከመማቀቅ አስቀድሞ መጠንቀቅ ነው ትርጉሙ። የሁለቱም ተመሳሳይ ነው። ከሁለቱ አንዱን መጠቀም ትችላላችሁ። God never closes one door but he opens another. ሳይደገስ አይጣላም። ሳይደገስ አይጣላም ለማለት ይህንን መጠቀም ትችላላችሁ።
ክቡራን ቤተሰቦች ይህንን ቪዲዮ ከወደዱት ላይክ ያድርጉ፣ ለሌሎችም ያጋሩ። ይህ እንግሊሽ ፎር ቢጊነርስ የተሰኘ የዩቲዩብ ቻናላችን ነው። በዚህ ቻናል እንግሊዝኛ ቋንቋን በቀላሉ ለመናገር ለሚፈልጉ የተዘጋጀ ቻናል ስለሆነ በቀላሉ መማር ትችላላችሁ። ላይክ፣ ሼር፣ ሳብስክራይብ ማድረግ እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ።